የታደለው ነገ በዛሬ ልፋት ውስጥ የሚበረከት የነገ ረፍት በአንድ ጀምበር በሚከሰት የድካም ትንፋሽ ንጹህ አየርን ለተረካቢው ትውልድ የመለገስ ደግነት በአፈር የቆሸሹ እጆች አረንጓዴ ወርቅን የሚዘሩበት ጥበብ መቀነቷን አስራ ጓዳን ሙሉ የማድረግ እናትነትና መሰል ታሪኮች የሚጻፉበት ልዩ ዕለት ነው ሐምሌ 10 2015 ዓመተ ምህረት ይህ የኢትዮጵያ ጉዳይ ነው አሁን ታሪክን ከመማርና ታሪክን ከማንበብ ሻገር ብለን ታሪክ የምንጽፍበት አጋጣሚ ላይ ደርሰናል በአንድ ጀምበር 500 ሚሊዮን ችግኝ ልጆቻችን ነገን አጥብቀው ይሻሉ በጉጉት ይጠብቃሉ እኛ ደግሞ ህይወትን እናወርሳቸዋለን የታደለ ነገ በአንድ ጀምበር 500 ሚሊዮን ችግኝ